Thank ቤተሰቦች የተለያዩ መረጃዎች ይዘን ወደ እናንተ መተናል አዲስ አበባ ላይ ግንባታ መቆሙ ሰምተናል ኮንደምኒየም ቤቶች ተሰርቶ ባያልቅም ካልገባችሁ የግድ ትቀማላችሁ የሚለው መረጃ ነግራችኋለሁ ብዙ እንግዲህ የግል አውሮፕላን ወደ ኢትዮጵያ ሊገባ መሆኑን ሰምተናል ንግድ ባንክ የአገልግሎት ክፍያውን ጨምሯል እነዚህንና ተያዥ ቢዝነስ እንዲሁም የዓለም አቀፍ ጉዳዮች ላይ የጉዞ መረጃዎችን ነው የምንነግራችሁ ቤሰላልናችሁ ሰብስክራይብ በማድረግ ቤሰብ ብትሆኑ ሸገር አዲስ ማለዳ የአዲስ አበባ ቤቶች ልማት ኮርፖሬሽን ነባርና የውስጥ መረጃዎችን የኢትዮጵያ ማስመሪያ ሲቪል አቪሽን ባለስልጣን መረጃንም ይዘን የመጣ ነው አንድ በአንድ ደግሞ በዝርዝር መረጃዎችን እንንገራችሁ ትናንትና በዘገብነው ዘገባ መሰረት የተለያዩ ከአዲስ አበባ ቤቶች ልማት ኮርፖሬሽን በግዢ በጨረታ ማለት ነው እንዲሁም ደግሞ በ2 8 በ460 ቤቶችን ተረክባችሁ ስትኖሩ የነበራችሁ ሰዎች ወይንም ደግሞ ዘግታችሁት ሳትኖሩበት የቆያችሁ ሰዎች እስከ ጥቅም 30 ማትከቡ ከሆነ ቤቱ እንደሚነጠቅና ሌላ እንደሚሰጥ መንግስት እንደሚቀማው መዘገባችን የሚታወቅ ነው አሁን ላይ ከዚህ ጋር ተያይዞ የ ቤት ባለቤቶች አቤቱታ እያቀረቡ ይገኛሉ በለሜ ኩራ ክፍለ ከተማ ወረዳ ሶስት ቦሌ አያት 2 የሚገኙ ከ7000 በላይ የ የጋራ መኖሪያ ቤቶች ለተጠቃሚዎች ከተላለፉ ስድስት ዓመታትን ያስቆጠሩ ቢሆንም እስካሁን የመሰረት ልማት አልተሟላላቸውም ከዚህም ጋር ተያይዞ ነው እንግዲህ ይህ ባልተሟላለት ከዚህ በፊትም እንደዚሁ ከንቲባዋ ሙሉ ለሙሉ ከተሟላ በኋላ ትገባላችሁ ተብለን ነበረ ነግራን ነበረ አሁን ላይ ግን ይህ ሳይሟላ መብራት ቆጣሪ የውስጥ ለውስጥ መንገድ የፍሳሽ ማስወገጃ የኤሌክትሪክ ዝርጋታ ና የኢንተርኔት መስመር እንዲሁም ደግሞ ከ1800 በላይ ቤቶች በርና መስኮቶች ባለመገጠማቸው እስካሁን ባለመሰራታቸው እንዳልገቡ ና አሁንም አዲሱ የወጣ ወግ በከፍተኛ ሁኔታ እንደሚጎዳቸው ነው እየገለጹ የሚገኙት በተጨማሪም በአካባቢው የኢትዮ ቴሌኮም ሆነ የሳፋሪ ኮም ኔትወርክ አገልግሎት ማግኘት ያልቻሉ መሆኑን እና የመጸዳጃ ና የማብሰያ ቦታዎችን በተመሳሳይ ግንባታ ጉለት እንዳለም ገልጸዋል በመሆኑም ከንቲባዋ የገለጹት መሰረታዊ ጉዳዮች ሳይማሉ እናንተ እንግዲህ የምትመሩት ቤቶች ልማት ኮርፖሬሽን እስከ ጥቅም 30 2017 እንድትገቡ የሚል ማስጠንቀቂያ መስጠቱ አሳዝኖናል ብለው እንግዲህ ለከንቲባ ጽፈት ቤትም ጉዳዩን እያቀርበ ይገኛሉ ከተጠቀሱት ጉድለቶች ቢያንስ የቅድሚያ ቅድሚያ የሚሰጣቸው መሰረታዊ ግንባታዎች እንዲሰሩ ና ቤቱን አዲሰው መግባት እንዲችሉም እየጠየቁ ይገኛሉ የቤቶች ልማት ኮርፖሬሽን የቤቶች ባለቤቶች ከኮርፖሬሽኑ ጋር ቢያያዙት የሽያጩን መሰረት እስከ ጥቅም 30 ቀን 2017 ዓ ም ድረስ ወደ ቤታቸው የማይገቡ ከሆነ ቤቶቹን ለሌላ እድለኛ አስተላልፋለው ነጥቃለው ማለቱን እንግዲህ ከዚህ በፊት እንደዚሁ ማስጠንቀቁ ሲጠብቁን በትላንትና ሁለት መዘገባችን የሚታወቅ ነው እነዚህ እንግዲህ ሌሎች ቤቶችንም የሚመለከት ነው ከመንግስት የተወሰዱ ማንኛዎችን ቤቶች ላይ እስከ ጥቅምት 3 ያልገባ ሰው ቤቱ ተነጥቆ ለሌላ እድለኛ ይሰጣል ማለት ነው መንግስት ይቀማዋል መከፈል ያለበትን ወይም የሚመለሰውን ገንዘብ ከመለሰ በኋላ ለቀጣዩ ተረኛ እድለኛ ይሰጠዋል ማለት ነው በቀጣይ እንግዲህ ከዚህ ጋር የወጡ መረጃዎች ካሉ ነግራቸዋለን አዲስ አበባ ላይ ግንባታ መቆሙን ደግሞ ሰምተናል ይህም እንግዲህ አዲስ ከወጣው ህግ ጋር ተያይዞ መሆኑ ነው የተሰማው የአዲስ አበባ ከተማ አስተዳደር የግንባታ ፈቃድና ቁጥጥር ባለስልጣን ከ15 ቀናት በፊት ለሁሉም ክፍለ ከተሞች ብሎ ያስተላለፈው ደብዳቤ ግርምታ የግንባታ መቀዛቀዝ እንደዚህ መፍጠሩን ነው የተገለጸው ደብዳቤው ህንፃ ከመንገድ መራቅ ያለባቸውን ርቀት የሴት ፓክ የመሬት ስፋት ዝቅተኛ ገደብ ና የህንፃ የጎን ስፋት የሚመለከት ነው በዚህም ህንፃ ከመንገድ መራቅ ያለበትን 10 5 3 እና 2 ሜትር እንዲጠበቅ በ15 ሜትር በላይ ስፋት ያላቸው መንገዶች የሚያዋሱ ናቸው ይዝታዎች ዝቅተኛ የቦታ ስፋት ሴትባክ ከተቀነሰ በኋላ ቢያንስ 500 ሜትር በመሆኑ መረጋገጥ እንዳለበት እንዲሁም ዝቅተኛው የህንፃ የጎን ስፋት ደግሞ በ ሜትር እንደሚገባው እንደዚሁ እነዚህ የኮሪደር ልማት በሚተገበርባቸውም ሆነ በኮሪደር ልማት ክልል ውጭ ጭምር በከተማ አስተዳደር ወሰን ውስጥ በሙሉ ተፈጻሚ እንደሚሆኑም በደብዳቤው ተጠቅሶ እኛ መዘገባቸው የሚታወቅ ነው የግንባታ ፍቃድ ቁጥጥር ባለስልጣን ይህን ጉዳይ ሰኔ 26 ዓም በከተማ ካቢኔ የጸደቀ መሆኑንም ጠቅሷል ሆኖም ውሳኔው ተግባራዊ እንዲደረግ በሰርኩ ፓርቲኩላር ቢተላለፍም በየደረጃው ያሉ አመራሮች እንደዚሁ ባለሙያዎች ጉን እየጣሱት መሆኑንም ባለስልጣኑ እንደዚሁ እየገለጸ ይገኛል ነገር ግን ከዚህ ጋር ተያይዘው እንግዲህ ግንባታ አሁንም በከፊል እንዲቆም አስገድዷል ነው የተባለው አዲስ አበባ ላይ የግንባታ እንቅስቃሴዎች መቆማቸው ነው የተገለጸው ይህ እንግዲህ ክፍለ ከተሞች በጥብቅ እንዲያስፈጽሙት የተላለፈባቸው የአተግባበር መመሪያ እንደዚሁ ግርታ እንደፈጠረም ተገልጿል አርኪቴክት ዮሐንስ መኮንን ህንፃ ከመንገድ መራቅ ያለበት በሚል የተጠቀሰው አስር አምስት እና ሶስት እና ሁለት ሜትር ከከተማዋ መሪ ቅድ ወይንም ደግሞ ማስተር ፕላን ላይ የሌለ መሆኑንም እንደዚሁ አስረድተዋል ለሸገርም ገልጿል ማስተር ፕላኑ ላይ የተጠቀሰው ሁለት ሜትር ሶስት እና አምስት በመሆኑ ጠቅሰው አስር ሜትር የሚለው እንደሌለ አንስተዋል በተለይ በሶስት በኩል መንገድ የሚያዋስናቸው ላይ የተጀመሩ ግንባታዎች በዚሁ የተነሳ መቆማቸው ነው የተገለጸው ቀደም ባለው ጊዜ አልሚዎች ይዞታቸውን በሁለት በሶስት በኩል መንገድ ሲያዋስነው በተለይ ለንግድ ስራዎች አመቺ ስለሚሆን እንደ ድል ነበር የሚቆጥሩት አሁን ግን እንደ ክፉ ድል ለሌላው ደግሞ ጥብቅ ክትትልና ቁጥጥር እንዲደረግበት በሚል የከተማ የግንባታ ፍቃድ ቁጥጥር ባለስልጣን የጠቀሰው በ15 ሜትር በላይ ስፋት ያላቸው መንገዶች የሚያዋስ ናቸው ይዞታዎች የቦታ ስፋት ከመንገድ መራቂ ያለባቸው የ እና ሜትር ከተቀነሰ በኋላ የቦታው ስፋት ሜትር ካሬ መሆን ማረጋገጥ የሚለው ነው በሌላ አነጋገር ከ ካሬ ሜትር በታች ስፋት ያላቸው ይዞታዎች የግንባታ ፍቃድ አይሰጣቸውም አርኪቴክት ዮሐንስ ይህን በተመለከተ ሲያስረዱ በአዋጁ ደረጃ ካለው የንብረት አዋጅ አ ተባብረው የሚሄድ አይደለም ብለዋል የከተማው ማስተር ፕላን በአዋጅ የተቋቋመ ቢሮ መሆኑን የሚያስረዱት ባለሙያው አዋጁ እንደዚሁ እንግዲህ ከዚህ ጋር ተያይዞ ተትቶም ከሆነ በአዋጁ መሆን አለበት አለበለዚያም ይሱን የሚጠሰግግ ከወጣ ትክክል አይደለም ብለል የግንባታ ፍቃድ ቁጥጥር ባለስልጣን በደብዳቤ ላይ አንዳንድ ሲል የጠቀሳቸው አልሚዎች የካብኔውን ውሳኔ በመተላለፍ አላስፈላጊ የዲዛይን ማሻሻያ ሲያደርጉ እንግዲህ የግንባታ እርከን ማሳወቂያ ሳይወስዱ ስነ ምግባር ከጎደላቸው አመራሮች ጋር በመሳጠር ግንባታ ለማድረግ ጥረት አድርጓልም ብሎ ወቅሷል አርክቴክት ዮሐንስ እንደሚሉት ይህ የመጣው ግልጽነት በመታጣጡ ነው ይላሉ የአዲስ አበባ ከተማ አስተዳደር የግንባታ ፍቃድ ቁጥጥር ባለስልጣን በምክትል የቢሮ ኃላፊው ዳዊት ሁኔሳ ተፈርሞ መስከረም 3 17 ዓ ምት ስለወጣው የሴት ፓክ ህግ አተገባበርን በተመለከተ እንግዲህ ከዚህ በፊት በሰፊው እንደዚህ መገለጹ የሚታወቅ ነው አሁን ላይ እንግዲህ እሱ አዲስ አበባ ላይ ተግባራዊ እንደሚደረግ የኩርድ ልማት ያለበትም ሆነ በሌለበት አካባቢ ተፈጻሚ እንደሚሆን በተደጋጋሚ ተገልጿል በቀጣይ ደግሞ ከዚህ ጋር ተያይዞ የወጡ መረጃዎች ካሉ የምነግራቸው ይሆናል ሌላው ደግሞ የኢትዮጵያ ንግድ ባንክ የታሪፍ ማሻሻያ እንዳደረገ ተገልጿል ንግድ ባንክ እንግዲህ በሚሰጣቸው አገልግሎቶች ላይ የተጨማሪ ሴት ታክስ ታሪፍ ተግባራዊ አድርጓል ግዙፉ መንግስታዊ ባንክ የኢትዮጵያ ንግድ ባንክ በሚሰጣቸው አገልግሎቶች ላይ የተጨማሪ ሴት ታክስ ከዛሬ ጀምሮ እንግዲህ ተግባራዊ እንደሚያደርግ ነው ያሳወቀው ይህ እንግዲህ የሆነው በቅርብ እንግዲህ የተለያዩ ፌዴራል እንደዚሁ መስሪያ ቤቶች ተግባራዊ እንዲያደርጉ በገንዘብ ሚኒስቴር የሚደነገግ ህግ መውጣቱ እንደዚሁ ተገልጾ ነው የገንዘብ ሚኒስቴር አዋጁ ተግባራዊ እንዲደረግ ለመንግስት ፋይናንስ ተቋማት በሀምሌ አንድ ቀን 26 ዓ ምት መጽሐፈ ደብዳቤ ላይ እንደገለጸው ከሰኔ 27 ቀን 26 ዓ ጀምሮ ተግባራዊ በተደረገው የተጨማሪ ሴት ታክስ አዋጅ ላይ ሙሉ በሙሉ በፌዴራል መንግስቱ በጀት የሚተዳደር የመንግስት መስሪያ ቤቶች እንደሚያካትት ገልጾ ነበረ ይህን ተከትሎ መንግስት በቅርቡ ባወጣው አዲስ የተጨማሪ ሴት ታክስ ህግ ቁጥር 1341 ህዝባር መሰረት ባንኮች በሚሰጣቸው አገልግሎቶች ላይ ተጨማሪ ሴት ታክስ እንዲጣል በመታወጁ ንግድ ባንክ እንግዲህ ከዛሬ ጀምሮ የተጨማሪ ሴት ታክስ ታሪፍ የተጨመረባቸው መሆኑን አስታውቋል ከአዲሱ የውጭ ምንዛሪ ለውጥ ጋር ተያይዞ መንግስት ከያዛቸው ስርነቀ ለውጦች መካከል የታክስ ዘርፎ አንደኛው መሆኑ የሚታወቅ ነው በዚህም በበጀት አመት በታክስ 11 አምስት ትሪሊየን ብር ለመሰብሰብ ያቀደ ሲሆን ይህ ደግሞ የበጀት አመቱ ሲጀመር ለመሰብሰብ ታቅዶ ከነበረው 52 ቢሊዮን ብር አንጻር ከጥፍ በላይ የጨመረ እንዲሆን አድርጎታል በዚህም በቅርቡ እንግዲህ የኢትዮጵያ ኤሌክትሪክ ኃይልን ጨምሮ የኢትዮ ቴሌኮም እንዲሁም ሌሎች የመንግስታዊ ተቋማት በሚሰጧቸው አገልግሎት ላይ የታሪፍ ማሻሻያ እያደርጉ ይገኛሉ ሌሎችም በቀጣይ እንግዲህ ይቀላቀሉታል ተብሎ ይታወቃል የምንዛሪ ለውጡ ከተደረገ ብዙም ሳይቆይ በቀናት ልዩነት እንግዲህ ሌሎች የጉምሩክና የታክስ ጉዳዮችም ወዲያው በጥፍ መጨመራቸው የሚታወቅ ነው ከዚህ ጋር ተያይዞ ሌሎች አሰራሮች ካሉ የመጣን እንግዲህ ሾክ የምንላቸው ይሆናል ሌላው ደግሞ እንደዚሁ የአዲስ የወጣው መረጃ የቼክ ሪፐብሊክ ኩባንያዎች እንግዲህ አውሮፕላን ለኢትዮጵያ ሊያቀርቡ ነው እነዚህ የግል የሚመስሉ አውሮፕላኖች ጥቂት ሰዎች ነው የሚይዙት አሚኒ ፖል የተሰኘው እውቅ የቼክ ሪፐብሊክ ኩባንያ ለመንገደኞችም ሆነ ለጭነት ማጓጓዣ የምትሆን ያላትን ኤል 410 ኤንጂ የተሰኘች አነስተኛ አውሮፕላን ለኢትዮጵያ ገበያ ሊያቀርብ መሆኑን ነው እንግዲህ የኢትዮጵያ ሲቪል አቪሽን ባለስልጣና ያስታወቀው 19 ሰዎች አቅም ያላት አነስተኛ ዘመናዊ አውሮፕላን የማስታወቂያ ፕሮግራም ትናንት መስከረም 20 ቀን 217 ዓ ም ላይ ሆቴል ላይ ተካሂዷል በፕሮግራሙ ላይ በኢትዮጵያ የቼክ ሪፐብሊክ አምባሳደር ሚስተር ሚሪሎቭ ኮሴንክን ጨምሮ የኢትዮጵያ ሲቪል አቪሽን ባለስልጣን ዋና ዳይሬክተር አቶ ጌታቸው መንግስቴ በኢትዮጵያ አየር መንገድ ግሩፕ የንግድ ዘርፍ ዋና ስራ አስፈጻሚ አቶ ለማ ያደቻ ና እንዲሁም ደግሞ የአየር መንገድ ባለቤቶች ና ስራ አስኪያጆች ተገኝተዋል የባለስልጣኑ ዋና ዳይሬክተር አቶ ጌታቸው መንግስቴ የማስታወቂያ መድረኩ ክልሎችን በአቬሽን ዘርፍ በማስተሳሰር ቱሪዝምን ለማሳለጥ ለማሳደግ እየተደረገ ላለው ጥረት አጋዥ እንደሚሆናላቸውን እምነት ገልጸዋል ከዚህ በፊት የቼክ ሰራሽ የሆነ ኤል410 ዩቪፒ ሀያ ሞዴል አውሮፕላን በኢትዮጵያ ሲቪል አቬሽን ባለስልጣን መመዝገቡ ተገልጿል በአየር ትራንስፖርት ክልሎችን እርስ በርስ በማሳሰር ቱሪዝም ጨምሮ አጠቃላይ የሀገሪቱን ኢኮኖሚያዊ እንቅስቃሴ ለማሳለጥ ለማሳደግ የሚያግዙ ትንንሽ አውሮፕላኖችና ሄሊኮፕተሮችን ማሳረፍ የሚያስችል ከ21 በላይ ኤርፖርቶች እንደዚሁም ደግሞ የኤርስ ስትሮፖች እና እንዲሁ ደግሞ ሂልፖዶችን በተለያዩ የሀገሪቱ ክልሎች እያስገነባ እንደሆነ የኢትዮጵያ ሲቪል ሽን ባለስልጣን ገልጿል በቀጣይ እንግዲህ የኢትዮጵያ ሰማይ ላይ እነዚህ ትንሽ አውሮፕላኖች ይታያሉ ማለት ነው ሌሎች ግለሰቦችም መግዛት የሚችሉባቸው ትልልቅ እንግዲህ ኢንቨስትመንቶች እንደዚሁ ጥሪዎች የተደረጉ መሆናቸውም ከዚህ በፊት በተደጋጋሚ እንደዚሁ ለማይችላል በቀጣይ በተለያዩ መረጃዎች ወደ እናንተ እስከምንመጣ መልካም ጊዜ ይሆንላችሁ